ብቻውን የሰዎች ልሳን ገልጾ አይችለው መላእክት ቃልን አውሱ ውድን ላድንገው የፍቅር አምላክ የምሕረት ጌታ ባንተ ጸጋ ከለላ ነው ያ I never get it I በገንዘንድ በሌሊት ዝማርህን በአፌ ጀመርክ በገናህ በላንተም ተነስ በማለዳ አዕዋፍ ሳይቀድሙኝ ላምልክ ውድኝ በዜማ የፍቅር አምላክ የምሕረት ጌታ ባንተ ጸጋ ከለላ ነው ያለፍነው ዘመን አይነገርም ስጦታ አንተን አስራትን በታላቁ አምላክ ፊት ቆመህ ቤተሰቦቻችሁ ምእመናንና ጓደኞቻችሁ በተገኙበት በዛሬው ዕለት ሚስት አድርገህ ለምትወስዳት ለሰላማዊት ከዚህ የሚከተለውን ቃል ኪዳን እንድትገባላት በጌታ በኢየሱስ ክርስቶስ ስም እጠይቃለሁ። ዛሬ ሰላማዊትን ሚስት አድርገህ ስትወስዳት አፍቃሪ ባል ልትሆንላት ቃል ትገባለህ? አሁን ቃል እገባለሁ። በማግኘትም ሆነ በማጣት በጤንነትም ሆነ በህመም በደስታም ሆነ በሐዘን ሞት እስከሚለያችሁ ድረስ ሳትለያት አብርሃት ለመኖር ቃል ትገባላታለህ? አሁን ቃል እገባለሁ። ለእርሷ ብቻ ታማኝ ባል ልትሆንላት ቃል ትገባላታለህ? አሁን ቃል እገባለሁ። እንደ እግዚአብሔር ቃል የቤተሰብህን መንፈሳዊ ህይወትና የራስህንም ህይወት እየጠበቀህ ለመኖር ቃል ትገባለህ? አዎ ቃል እገባለሁ። ጌታ የተባረከ ይሁን።
የእግዚአብሔር ጸጋ በአንተ ላይ ይሁን። አሁን ደግሞ ሙሽሪትን ጠይቃለሁ። አንቺን ሰላማዊትን በታላቁ አምላክ ፊት ቆመሽ ቤተሰቦቻችሁ ምእመናን ጓደኞቻችሁ በተገኙበት በዛሬው ዕለት ባል አድርገሽ ለምትወስጂው ለአስራት ከዚህ የሚከተለውን ቃል ኪዳን እንድትገቢለት በጌታ በኢየሱስ ክርስቶስ ስም እጠይቅሻለሁ። ዛሬ አስራትን ባል አድርገሽ ስትወስጂው አፍቃሪ ሚስት ልትሆኝለት ቃል ትገቢያለሽ። በማግኘትም ሆነ በማጣት በጤንነትም ሆነ በህመም በደስታም ሆነ በሐዘን ሞት እስከሚለያችሁ ድረስ አትለዩ። አብረሽው ለመኖር ቃል ትገቢያለሽ። ለእርሱ ብቻ ታማኝ ሚስት ሆነሽ ለመኖር ቃል ትገቢለታለሽ። ተበለጌታ ይሁን። የእግዚአብሔር ጸጋ በአንቺ ላይ ይሁን። አሜን። አሁን ደግሞ ቀለበት የሚቀያየሩበት ጊዜ ነው። በታላቁ አምላክ ፊት ዛሬ ተለዋወጣችሁትን የጋብቻ ኪዳን እንዲያሳስባችሁ ሁሉ ጊዜ በቀለበት ጣታችሁ ላይ የምታስሩት ቀለበት መርጣችኋል። ሁለት ነው የሚያደርገውና እንዴት ነው የነገር? እሺ ይሄን ቀለበት እንካ፣ እነዚህን ቀለበቶች እንካ። የሚከተለውን ቃል እየገባህ ሚስት አድርገህ ለምትወስዳት ለሰላማዊት ታደርግላታለህ። እኔ አስራት ይህ ሁሉ ህዝብ ባለበት በእግዚአብሔር ፊት አንቺን ሰላማዊትን ውድ ባለቤት ያድርጌ እንደወሰርኩሽ ለገባሁትም ቃል ኪዳን ምልክት ይሆን ዘንድ ይህንን ቀለበት እሰጥሻለሁ። የሚከተለውን ቃል እየገባሽ ባል አድርገሽ ለምትወስጂው ለአስራት ታደርጊለታለሽ። እኔ ሰላማዊት ይህ ሁሉ ህዝብ ባለበት በእግዚአብሔር ፊት አንተን አስራትን ውድ ባለቤት ያድርጌ እንደወሰርኩ ለገባሁትም ቃል ኪዳን ምልክት ይሆን ዘንድ ይህን ቀለበት እሰጥሃለሁ። ተፈቅዶልኛ የፈሰሰው ደም ለብሎኛ ተሰቅዶልኛ